ናችሁ? ደህና ናችሁ? ሰላም ናችሁ ወይ? የሺ ይባላለሁ። ለማታውቁኝ እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ ደግሞ ፀጉሬን እንዴት እንደሚሰራ ነው ማሳያችሁ። እኔ ፀጉሬን በጣም በቀላል መንገድ ተሰርጬ መውጣት ነው የምፈልገው። ለምን ቢዚ ስለሆንኩኝ ቀለል ያለ ነው የምፈልገውና ቀለል ያለ ዊግ እንዴት ሰርቼ ብዙ ስራ ማይጠበቅበት እንዴት አድርጌ እንደምወጣ አሳያችኋለሁ ማለት ነው። በጣም ደስ የሚል ዊግ ነው። ቀላል ነው። ቮሊዩሙ ብዙ አይደለም፣ ትንሽም ደግሞ አይደለም፣ ስስም አይደለም እና በቂ ነው። በቃ የሚያምር ሕውማን ሄር ነው። ከፈለጋችሁ አማዞን ላይ ነው የገዛሁት እና ከስር ጽፍላችኋለሁ ስሙን። ስለ ድምፄ ደግሞ በጣም ይቅርታ ጠይቃለሁ። ጉንፋን ይዞኛል። ከኋላው ይሄን ይመስላል። በጣም ነው የሚያምረው። እንግዲህ እንዴት እንደማስተካክል ደግሞ እንዴት እንደማድረግ ፀጉሬ ላይ አሳያችኋለሁ። ተከታተሉኝ። ስለዚህ አሁን ምን አደርጋለሁ? የሚበቃኝን ያክል አካፍዬ ካወጣው በኋላ ዊጉን አድርጌበት ለካውና ምን ያክል እንደሚያስፈልገኝ ከዛ ሌላውን ሹሩባ ሰራለሁ ማለት ነው። ይሄን ይመስላል ማለት ነው ዊጉ 14 ኢንች ዊግ ነው። ይሄን ይመስላል። እዚህ ውስጡ እንደዚህ ነው። ክሊፕ አለው። ሹሩባ የምንሰራው ላይ ክሊፕ የምናረግ 3 ክሊፕ አለው ማለት ነው። በዚህና በዚህ ጋር በጎንና በጎን ከዛ መሀል ላይ ማለት ነው። ክሊፕ ታረጋለች። ከዛ ከስር አንድ መሰኪያ አለው። ከዛ ማሳጠሪያ ማስረዘሚያ አለው ማለት ነው። ስለዚህ ዊጉ ይሄን ይመስላል። በጣም የሚያምር ዊግ ነው። እንግዲህ አሁን እንደምታዩት ፀጉሬ ላይ አደርግና ምን ያክል ፀጉር እንደሚያስፈልገኝ ቦታውን እለካዋለሁ ማለት ነው። ምን ያክል ማውጣት እንዳለብኝ እንደዚህ እናረግና ከዚህ መሀል ፀጉራችንን ለክተን እናወጣዋለን ማለት ነው። ይሄ መሀል እዚህ ላይ ነው ማረገው። ስለዚህ እቺን የምታክል ማብዛት የለብንም። ይሄ ይበቃኛል። እንደዚህ መስመሩን አስተካክለዋለሁ። ይሄን እንደዚህ አካፍዬ ካወጣው በኋላ ሌላኛውን ፀጉሬን ሹሩባ ሰራዋለሁ በደንብ ወደ ታች ማለት ነው። ይቅርታ እንግዲህ ጊዜያችሁን ከመጨረስባችሁ ብዬ ፀጉሬን ሹሩባ ሰራሁት። እንደዚህ እቺን አካፍዬ አውጥቻለሁ። ከጎን ከጎን ትንሽ ብቻ ነው የጨመርኩት፣ በጣም ትንሽ ማለት ነው። ስለዚህ ይሄን ይመስላል። ሹሩባ እንደዚህ በቀጫጭኑ እንሰራዋለን ማለት ነው። ከዛ ምን አደርጋለሁ? እነዚህ አንድ ላይ እሰራቸዋለሁ። እቺ ቆርጣታለሁ ለማድረግ ስለሚያስቸግር እቺን መቁረጥ ኢዚ ያደርገዋል በጣም። ስለዚህ ሲከፈት እንደዚህ ይመስላል ሲቆረጥ። ይሄው እንደዚህ የሰራሁት ሹሩባ ላይ ጎን ያለውን እንደዚህ ያደርግና ከዛ የመሀሉን አደርጋለሁ። አሁን ደግሞ የመሃሉን ካረኩ በኋላ ይሄ የቀረውን የጎኑን
እንደዚህ አመጣና ክሊፑን ከፍቼ እዚህ የሰራው ሹሩባ ላይ አስይዘዋለሁ ማለት ነው ክሊፑን በደንብ። ስለዚህ አሁን ምን አደርጋለሁ? ይሄን አካፍለዋለሁ። እቺን እንደዚህ አካፍልና ወደ ታች እንደዚህ ያደርግበታለሁ። ከዛ እነዚህ ማካፈል ነው እና እንደዚህ እናካፍለዋለን። ስለዚህ ይሄን በፔስትራ ሰራዋለሁ ማለት ነው ፀጉሬን። እዚህ ጋር ኦን አድርጌያለሁ። እዚህ ጋር ሂት ፕሮቴክተር አለ። በዚህ ምን አደርጋለሁ? ጫፉን እቆርጠዋለሁ። ቅባት አለው ፀጉሬ ታጥቤ ብሎ ድራይ አድርጌ ስለነበረ ቅባት ተቀብቼ ነበርና እሱና ሂት ፕሮቴክተሩ ተጨምሮ ይጨሳል በጣም። ከዛ በደንብ እያበጠርኩኝ ከፀጉሬ ጋር ብሌንድ አደርገዋለሁ። ከዊጉ ጋር አንድ ላይ ትንሽ ነካ ነካ አደርገዋለሁ ማለት ነው። እዚህ ካደረኩ በኋላ አስተካክላለሁ ማለት ነው። ፊት ለፊቱን ማስተካከል ይቻላል። እንግዲህ ተመልካቾቼ እንደምትመለከቱት ፀጉሬን ሰርቼ ጨርሻለሁ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። ከወደዳችሁ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ቻናሌን እንድታበረታቱ በትህትና ጠይቃለሁ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።